በመሃል 4 ኪሎ እየተገነባ ያለው ተዓምራዊው ፕሮጀክትም በዛሬ ዝግጅታችን የኮሪደር ልማቱ የጀርባ አጥንት የሆነውንና በመሃል 4 ኪሎ እየተገነባ ያለ ተዓምረኛ አስደማሚ 4 ኪሎን ምርጥ የመዝናኛ መዳረሻ የሚያደርጋት ግሱ ፕሮጀክትን የምናስቃኛችሁ ሆናል። የኮሪደር ልማት ፕሮጀክት ዋናው ትልቁ ፕሮጀክት የሆነው 4 ኪሎ ላይ እየተሰራ ያለው ግሱ ፕሮጀክት ምን እንደሆነ፣ በውስጡ 4 ኪሎን አውሮፓ የሚያደርጓት ምን ምን አስደናቂ ፕሮጀክቶችን አካቶ እየተገነባ እንዳለ፣ አሁን ያለበት ደረጃን ጨምሮ ለዚህ ግዙፍ ከተማችን አዲስ አበባን ለክ እንደ ሰማ አበባና ወብ ማራኪ ላደረጋት የኮሪደር ልማት ፕሮጀክት በአጥቃላይ ተበጀተው የማይታመን በጀትንና ስለዚህ አስደማሚ በከተማዋ መነጋጋሪያ የሆነ ያለው ተዓምረኛው ፕሮጀክት የተለያዩ አዳዲስ የውጭ መረጃዎችን ይዘን ተመልሰናል። ውድ ተከበራችሁ እና ተወደዳችሁ የሆሊዴይ ለቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ ያክብሮት ግብዣችን ነው ይላልን። በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን ሰብስክራይብ ቪዲዮውንም ላይክ በማድረግ ቤተሰቡን ይቀላቀሉ። የአዲስ አበባ ፈጣንና ዘመናዊ ግንባታዎች የኢትዮጵያን እድገትና ብልጽግናን የሚያንጸባርቁ ናቸው። በአዲስ አበባ የተከናወኑ የኮሪደር ልማቶችና ሌሎች ዘመናዊ ትላልቅ ግንባታዎች ኢትዮጵያ ሀገራችን ምን ያህል በግንባታ ስራዎችና በፈጠራ ልቃሜ ዷን ማሳያ መሆናቸውና በከተማዋ እየታየ ያለው ፈጣን የልማት እንቅስቃሴዎች በቀጠናው እንደምሳሌ ተወስዶ መደገም እንዳለበት የተለያዩ የውጭ ሀገር መገናኛ ብዙሃንን ጨምሮ በርካታ የሀገር ውስጥ ሚዲያዎች በስፋት በመዘገብ ላይ ናቸው። በተለይም በከተማዋ የኮሪደር ልማት በሚል በተለያዩ አካባቢዎች የተሰሩት መንገዶች፣ መናፈሻዎችና ፓርኮች የህንጻ አድሳቶች ሙሉ ለሙሉ አዲስ አበባን መቀየራቸውና በተጨማሪም የሆቴል ኢንዱስትሪው ዘርፍ እድገት ፈጣንና በጣም የሚያስገርም ከመሆኑም በላይ በየሆቴሎቹ የሚሰጠው በኢትዮጵያዊ ባህል የተቃኘው መስተንግዶ የሚደንቅ ነው ሲሉ በርካቶች አዲስ አበባን አሞካሽተዋል። ሎፓን ለተባለ የፈረንሳይ መጽሔት የምትሰራው ጃስቲን ኤሪክ እንደምትለው ኢትዮጵያን ላለፉት 2 አመታት የማየት እድሉ ገጥሞኛል። በተለይ አዲስ አበባ ውስጥ ግን ቀን በቀን የማይውለውጥ በጣም ያስደንቃል በማለትም አስነብባለች። ከተማዋ ካለባት የመሰረተ ልማት እጥረትና የህዝብ ቁጥር መጨመር ጋር ተያይዞ እንዲሁም ዘመናት ያስቆጠሩ መሰረተ ልማቶችን ለማዘመን ለማደስና የነዋሪዎቹን ፍትሃዊ ተጠቃሚነትን ለማረጋገጥ የኮሪደር ልማት ማከናወኗ አዲስ አበባ ድጋሚ ፈርሳ እንዳዲስ ልክ እንደስሟ አበባ እንድትታይ ያደርጋታል። በዚህም በጥቂት ወራቶች የከተማ ኗሪዎች ያኗኗር ዘይቤ የሚያሻሽሉና ከተማዋን የሚመጥን ዘመኑን የሚዋጅ የተለያዩ መሰረተ ልማቶች በጥራት ተሰርተው ዛሬ ላይ አዲስ አበባችን ለበርካቶች የመዝናኛ ከተማ ሆና ትገኛለች። በመሆኑም በዛሬ ዝግጅታችን ወደ እናንተ ወደ ተከታታዮቻችን ለማድረስ ይወደድነው በአዲስ አበባችን የኮሪደር ልማት ተብለው ከተሰሩ ምርጥ እጅግ ዘመናዊ ፕሮጀክቶች መካከል የኮሪደር ልማት ዋናው ትልቁ ከፍተኛ በጀት የተበጀተለት አስደማሚ በአራት ኪሎ እየተገነባ ያለ ተዓምረኛ ፕሮጀክትን የምናስቃኛችሁናል። አብራችሁን ቆዩም። የፕሮጀክት አስደማሚ ስካውን በመዲናችን ከተሰሩ የኮሪደር ልማቶች ለየት ያለ ተዓምረኛ የኮሪደር ልማቱ የጀርባ አጥንት ሲሆን ፕሮጀክቱ የ4 ኪሎን መልክ ሙሉ ለሙሉ ይቀይራል የተባለ ግዙፍ የፓርኪንግና የታክሲ ተርሚናል ፕሮጀክት ነው። የግዙፍ ተዓምረኛ የተባለው አስደማሚ ፕሮጀክት ከኮሪደር ልማት ፕሮጀክቱ ዋነኛውና ትልቁ ፕሮጀክት መሆኑ የተነገረ ሲሆን ፕሮጀክቱ ከድል ሐውልት ወደ 5 ኪሎ ሲጓዙ በስተግራ ጫፍ ላይ የሚገኝ ነው። ፕሮጀክቱ ታዋቂዎቹ አባደር እና ቢሊዮንስ ሱፐርማርኬቶች፣ የፌደራል ቤቶች ኮርፖሬሽን፣ ጦረተኞች እጅግ ዘመናዊ መዝናኛ ክበባትና ዩኒቨርሳል ቴክኖሎጂ ኮሌጅ በከፊል ተነስተው በግምት 30 ሺህ ካሬ ሜትር ላይ እየተገነባ የሚገኝ ፕሮጀክት ነው። ይህ አስደማሚ ፕሮጀክት ሲጠናቀቅ 3 ወለሎች ይኖሩታል የተባለም ሲሆን ይህም የታክሲና የአውቶቡስ ግዙፍ ዘመናዊ ተርሚናል፣ የተሽከርካሪዎች ማቆሚያና የህዝብ የተለያዩ የመዝናኛ ስፍራዎች፣ ካፍቴሪያዎች፣ የህፃናት መጫወቻዎች ብሎም ደግሞ የተለያዩ አስደማሚ አዳዲስ ማዕከላት ይኖሩታል። በመሆኑም ይህን ግዙፍ ፕሮጀክት በፍጥነትና በጥራት እየገነባ ያለው የቻይናው ግዙፍ ካምፓኒ ጃንክሱ ኢንተርናሽናል ኢኮኖሚክና ቴክኒካል ግሩፕ ነው። የግንባታ ከተጀመረ 2 ወር ቢሆንም አሁን ላይ በመስሉ ላይ የምትመለከቱት ደረጃ ላይ መድረስ ችሏል። የኮሪደር ልማቱ የጀርባ አጥንት የሆነው ይህ አስደማሚ ፕሮጀክት ሲጠናቀቅ በ4 ኪሎ ጎዳና ላይ ተሽከርካሪዎችን ቆሞ ማየት ዘበት ይሆናል ተብሎም ይጠበቃል። በተጨማሪም የፕሮጀክት ተገንብቶ ሲጠናቀቅ አዲስ አበባችን
እንደ ስማ ወበና ከአፍሪካ ተመራጭ ከተማ የሚያደርጋት ብሎም ለአገሮችም ለተሽከርካሪዎችም እንዲሁም ደግሞ በተለያዩ ግዜ ለምታስተናግደው ዝግጅቶች ደረጃዋን የጠበቀች ከተማ የሚያደርጋት ከዚህም በተጨማሪም ለነዋሪዎቿ ምቹና ዘርፈ ብዙ አገልግሎት እንድትሰጥ ታሳቢ ተደርጎበት የሚሰራም ነው። ከዚህም በተጨማሪም 4 ኪሎ አደባባይ ላይ የሚገኘው የብረት መሻገሪያ ድልድይም ተነስቶም ከሰራ አንደርግራውንድ የሆነ የእግረኛ መሻገሪያ መተላለፊያም በመገበዳጃው ላይ ይገኛል። በኮሪደር ልማቱ ከ4 ኪሎ ተነስቶ መስቀል አደባባይ ቦሌ 7 ኪሎ ርዝማኔ የሚኖረው መንገዱም የተካተተበት ሲሆን በተጨማሪም ደግሞ ከቦሌ ድልድይ ተነስቶ እስከ መገናኛ የሚደርስ የ4.9 ኪሎ ሜትር ከመገናኛ ተነስቶ በ4 ኪሎ አድርጎ ፒያሳ የሚደርስ ወደ 6.4 ኪሎ ሜትር ሙሉ ለሙሉ ተናቀቁም ይታወቃል። ከዚህን ቀደምም ከ4 ኪሎ ፒያሳ የሚወስድ መንገድን ጨምሮ ሜክሲኮ ሳርቤት አድዋ ድልድል መታሰቢያ ሙሉ ለሙሉ ተጠናቆ አገልግሎት በመስጠት ላይ የሚገኙም ሲሆን በዚህም ዛሬ ላይ እንደምትመለከቱት ጎዳናዎቹ በሰው ዘርፍ ከቀድሞው በበለጠ ሁኔታ ተሞልተዋል። ከዚህም በተጨማሪም ከመገናኛ አዲስ አፍሪካ ሲኤምሲ ቄራም የኮሪደር ልማቱ የሚነካቸው ሰፈሮች ወይንም ደግሞ የእግረኛ መንገድና ሙሉ መንገዱ የሚስተካከሉ የመዲናችን መንገዶች ናቸው። በመሆኑም ከዚህ ግዙፍ ፕሮጀክት ጋር በተያያዘ ከነዚህ ቀደም ብለን በተቀሰነላችሁ ሰፈሮች የግልም የቀበሌ መኖሪያ ቤቶች እንዲሁም ሱቆች ቢሮዎች ያረጁ በመሆናቸው ከጂ ፕላስ 4 ያነሱን ጻዎች ሙሉ ለሙሉ እንዲነሱም ተደርጓል። የብቻም ሳይሆን ወደ በርካታ መናፈሻዎች ፋውንቴኖች የህፃናት መጫወቻዎች ለአረንጓዴ ስፍራዎች የሚውሉ ቦታዎች በእነዚህ ማምስት ዋና ዋና መንገዶች ላይ በጥራትና ዘመናዊነትን ተላብሶም የተሰሩም ሲሆን አሁንም በተቀሩት ላይ እየተሰሩም ናቸው። ወደ 120 የሚደርስ የህዝብ መጸዳጃ ቦታዎች በእነዚህ ስፍራዎች የተገነቡም ሲሆን ከዚህም በተጨማሪም በእነዚህ 5 ቦታዎች ላይ ደረጃውን የጠበቀ የደህንነት ካሜራዎች ተገጥመውለታል። በዚህ የኮሪደር ልማት ፕሮጀክት አስፈላጊ የሆኑ የተለያዩ የኤሌክትሪክና የቴሌመስመሮችም ከግረኛ መንገድ ስር ወይንም ደግሞ ከዋናው አስፋልት ስር የተቀበሩ ሲሆን በዚህ ፕሮጀክት ወደ 240 ኪሎ ሜትር የሚደርስ መንገዶችና ተያያዥ የልማት ስራዎች በተቀሩት በፍጥነት እየተከናወነ ሲሆን 5 ኪሎ ሜትር የመሮጫ ትራክም ተዘጋጅቶለታል። ታዲያም ምንይ ብቻ ወደ 40 የሚደርሱ የትራንስፖርት አገልግሎት መስጫ ተርሚናሎች ወይንም ደግሞ ማውረጃና መጫኛ ቦታዎች ተለይተው እየተሰሩም ይገኛሉ። ወደ 96 የሚደርስ የእግረኛ መንገድ 100 ኪሎ ሜትር የሚሆን የብስክሌት አገልግሎት የሚሰጥ መንገድም እዚሁ ፕሮጀክት ውስጥ ካቶ ተሰርቷል። ፕሮጀክቱ በአጠቃላይ ለ40,000 ሰራተኞች ስራ እድል መፍጠር ይቻለም ሲሆን በአጠቃላይ ለዚህ የኮሪደር ልማት ፕሮጀክት ወደ 33 ቢሊዮን ብር በጀት ተበጅቷል። በዚህ አስደማሚ የኮሪደር ልማት መዲናችን አዲስ አበባን ለነዋሪዎቿ ለሀገርና ለዓለም አይን ማረፊያ ለማድረግ ብዙ ስራዎች ተከናውነዋል እንዲሁም እየተከናወኑም ይገኛሉ። በተለይ ማታ ላይ መዲናችን አዲስ አበባ የአደባባይ መንገዶቿና የምሽት ላይ መብራቶቿ የከተማዋን ስም የሚመጥ ነው ተመስርቶ አዲስ አበባን በማታ ዱባይ አስመስለዋታል። ለዚህ ማሳያ በቅርቡ የተሰሩ የአዲስ አበባ አንበርት የሆነችው የፒያሳና የቸርችል ጎዳና ሜክሲኮ 4 ኪሎን ማንሳት ይቻላል። የማራኪ ሰፈራ በተለይ ማታ ላይ ለመዲናችን አዲስ አበባ ሌላ ገጽታን የሚያጎናጽፍና ኢትዮጵያ ውስጥ መሆናችንን ራሱ የሚያጠራጥሩም ናቸው። አዲስ አበባን እንደ ስሙ አዲስና ለነዋሪዎቿ ምቹ እንድትሆን ባለፉት 6 የለውጥ ወራት በርካታ ስራዎች ተሰርተዋል። በዚህ መዲናችን አዲስና ለነዋሪዎቿ ምቹ እንድትሆን ባለፉት ጥቂት ወራት በርካታ ስራዎች ተሰርተዋል እንዲሁም ደግሞ አሁንም እየተሰሩም ይገኛሉ። አገራችን ከጥላቻ ከዋልታ ረገጥ የፖለቲካ ስርዓት በመውጣት ወንድማማችነት ተናት ማማችነትን ያጠናከረ የድገት መስመር በመያዝ ጉዞ የጀመረ ሲሆን በዚህም አመርቂ ውጤት ታይቷል። ወደተከበራችሁ የሁሉዴይሊ ቤተሰቦቻችን እንግዲህ የአሁን እየተሰራ ያለው የኮሪደሩ ጀርባ አጥንት ሆኖም 4 ኪሎን ብሎም አዲስ አበባን ምርጥ የአፍሪካ ከተማ የሚያደርጋት ተዓምራዊ ፕሮጀክት መዲናችን አዲስ አበባን ከማስዋቡም በላይ በማህበራዊ በኢኮኖሚያዊ ትልቅ ፋይዳ የሚኖረውና ለበርካታ ስራ አጦች የተለያየ የስራ እድልን እየፈጠረ ያለ እንዲሁም መዲናችን አዲስ አበባን እንደ ስሟ ውብ በማድረግ ከዓለም ምርጥ ከተሞች ተርታ የሚያሰልፋት እንደሚሆንም አንጠራጠርም። በዝግጅታችን ተሳታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። ይዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ በማድረግ የደወል ምልክቷን መጫን እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑም።